Benim hepsi. Abi sevgilerle. Kubur. Ato melak valdeben. የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት የንግድና ኢንዱስትሪ ሚኒስትር ክቡር ዶክተር ንጉሴ የደብረ ብርሃን ዩኒቨርሲቲ ፕሬዚደንት የተከበራችሁ ሚኒስትር ዴታዎች የተከበራችሁ የፌደራል የክልል የዞን አመራሮች የተከበራችሁ የደብረ ብርሃን ዩኒቨርሲቲ የስራ አመራር ቦርድ አባላት የተከበራችሁ ጥሪ የተደረገላችሁ እንግዶቻችን የተከበራችሁ የደብረ ብርሃን ዩኒቨርሲቲ አመራሮች መምህራንና የአስተዳደር ሰራተኞች የተከበራችሁ የዛሬዋ ቀን የምንወዳችሁ ወንድሞቻችንና ልጆቻችን የዛሬው ተመራቂዎች እና የተመራቂ ቤተሰቦች እንኳን ደስ አላችሁ ለማለት እወዳለሁ ክቡራትና ክቡራን ከሁሉ አስቀድሜ በዚህ ታሪካዊ የምረቃ ስነ ስርዓት ላይ ተገኝቼ መልእክት እንዳስተላልፍላችሁ በመጋበዜ ይሰማኝን ደስታ እየገለጽ ተመራቂ ተማሪዎቻችን የተመራቂ ወላጆችና መምህራን እንዲሁም የዩኒቨርሲቲው ማህበረሰብ አባላት እንኳን ደስ አላችሁ ለማለት እፈልጋለሁ። የአመታት ጥረትና ልፋታችሁ በዛሬው ዕለት ምርቃት እውን ሆኗል። ይህ ደስታችሁ ዘላቂ እንዲሆን ራሳችሁንና ማህበረሰባችሁን በወቅቱ የኮቪድ-19 ወረርሽኝ መጠበቅና መከላከል ይኖርባቸዋል። ውድ ተመራቂዎች፣ እናንተ ታሪካዊ ተመራቂዎች ናችሁ። ይህን የምልበት ምክንያት የዛሬው ምረቃ በሁለት ትልልቅ ምክንያቶች የተለየ ነው። አንደኛ ሀገራችንንና ኢትዮጵያን ለመበታተን የተነሱ ጸረ ሰላም ኃይሎች የከፈቱብንን ጦርነት በድል ለመወጣት ባደረግነው ትግል ጀግናው የመከላከያ ሰራዊታችንና የአማራ ልዩ ኃይል የአማራ ልዩ ሚሊሻ በወሰዱት እርምጃ የጁንታው ኃይል አይቀጡ ቅጣት በተቀጣበት ማግስት የተመረቃችሁ በመሆኑ የዚህ ድልና የዚህ ታሪካዊ ዕለት ተካፋይ በመሆናችሁ እንኳን ደስ አላችሁ። ሁለተኛው ይህን ምረቃ ልዩ የሚያደርገው ዜጎች ወንድሞቻችን፣ እህቶቻችን በማንነታቸው ምክንያት በተለያዩ አካባቢዎች በሚፈናቀሉበትና ጉዳት በሚደርስባቸው ላይ ሆነን ይህንን ለማስቆም ለማስቀረት መንግስት ተከታታይ እርምጃ በሚወስድበት ጊዜ ላይ በመሆኑ የእናንተን ምረቃት ልዩ ያደርገዋል። ክቡራትና ክቡራን፣ ደብረ ብርሃን ዩኒቨርሲቲ በታሪካዊቷ የአጼ ዘርዓ ያዕቆብ ከተማ የተመሰረተ ከሁለተኛው ትውልድ ዩኒቨርሲቲዎች አንዱ ሲሆን በዚህ ከተማ መመስረቱ ለከተማውና ለአካባቢ ማህበረሰብ በማበርከት ላይ ላለው ማህበራዊና ኢኮኖሚያዊ ጠቀሜታ ከፍተኛ ነው። ይቺ ታሪካዊቷ ደብረ ብርሃን ከተማ በአዲስ አበባ ካላት እድቀትና ለኑሮ ተስማሚ ከመሆኑ አንጻር ለኢንቨስትመንት ተመራጭ በመሆኗ ወደ አካባቢ በመምጣት ላይ ያለው የኢንቨስትመንት ፍሰት እጅግ ከፍተኛ ነው። ይህን ዩኒቨርሲቲው ከኢንዱስትሪው ጋር የተጣጣመና ተመጋጋቢ የሆነ ትስስር በመፍጠር የኢንዱስትሪውን ችግር ከመፍታት ባሻገር መምህራንና ተማሪዎች በንድፈ ሀሳብ የዳበሩትን እውቀት ተግባራዊ ልምምድ የሚያዳብሩበት ሰፊ ሲፈጠር ለዚህ ለክልሉ መንግስትና የከተማ አስተዳደር የሚጠባቸው ሁሉ እንደሚያደርጉ እምነት የጽና። ክቡራትና ክቡራን፣ ዘመናዊ ትምህርት ወደ ሀገራችን ከገባ በርካታ ዓመታት ተደራሽነት ከጥራት ተገቢነትና ከፍታዊነት ሲመዘን የእድሜውን ያክል ስኬታማ ለማለት አልደፍርም። ልጆችና ሰዓቶች በተቀያየሩ ቁጥር የትምህርት ፖሊሲና የትምህርት ስርዓቱ አገልጋይነቱ ለነበረው መንግስት መስራት መሆኑ የመጣው የሄደው አፈረሰውና በገባው ስለሆነ ውጤታማነት ጉዞ የተጠቃቀፈና የእውር ድንብር እንደነበር ታሪክ እና ያለንበት ተጨባጭ ሁኔታ
ያስገነዝበናል። ከዚህ ያዙሪት ለመውጣት ዩኒቨርሲቲዎች ሚናቸውን ሊወስ ሲወጡ የሀገራችን ቁልፍ ችግሮች ማለትም የመልካም አስተዳደር ያድሎ ያሰራር ጽንፈኝነት የተሳሳቱ ትርክቶች እንዲቀረፉና ሀገራዊ መግባባቶች እንዲፈጠር ከፍተኛ አስተዋጽኦ ሊያበረክቱ ይገባል። ዩኒቨርሲቲዎች ሰላማዊ መማር ማስተማር ማካሄድ የሚችሉት እነዚህን ችግሮች መቅረፍ ሲችሉ ብቻ ነው። እንደ ዩኒቨርሲቲ የተሳሳቱና የተዛቡ አመለካከቶችን በትክክለኛና አሳማኝ መረጃዎች ላይ በመመስረት ጥናትና ምርምር በማድረግ ማስተካከልን ይጠበቅባቸዋል። ክቡራትና ክቡራን ውድ ተመራቂዎች የኮቪድ-19 ወረርሽኝ በዓለምና በአገራችን እንደተከሰተ የትምህርት ተቋማት ተዘግተው ወደ ቤተሰቦቻችሁ ተሸኝታችሁ በነበረበት ወቅት ለበርካታ ስነልቦናዊ ጉዳት እንደምትዳረጉ እሙን ነው። ይህንን ጫና ተቋቁማችሁ ካለምንም መከራ ቢኖርም ተቋቁሞ ማለፍ እንደሚቻል ትምህርት የተወሰደበት አጋጣሚ ነው። ለዚህም እናንተ ምሳሌዎች ናችሁ። ስለዚህ ለዚህ እንድትበቁ ድጋፍና ጥረት ላደረጉ መምህራን፣ ሰራተኞችና የዩኒቨርሲቲው አመራር አካላት ላቅ ያለ ምስጋና ልንቸራቸው ይገባል። የደብረ ብርሃን ዩኒቨርሲቲ በኮቪድ-19 ወቅት በዞኑ ለሚገኙ ወረዳዎችና ጤና ጣቢያዎች፣ ለዞኑ ሆስፒታል፣ በዞኑ ውስጥ ለሚገኙ ሆስፒታሎች የንጽህናና የሕክምና ቁሳቁሶችን በስጦታ አበርክቷል። አካባቢ ማህበረሰብ ለኳራንታይን ለይቶ ማቆያና ሕክምና ማዕከል ሆኖ በማገልገል እንዲሁም ለችግር ለተጋለጡ የህብረተሰብ ክፍሎች የምግብና የተለያዩ ድጋፎችን በማድረጉ ላሳየው አለኝተኝነት በክልሉ መንግስትና በአማራ ክልል ህዝብ ስም ከፍተኛ ምስጋና ላቀርብለት እወዳለሁ። በነገራችን ላይ ሁሉም የሁሉም ባች ተማሪዎችን ተቀብሎ በዩኒቨርሲቲው ጤንነታችሁን ጠብቃችሁ ትምህርታችሁን በሚገባ እንድትከታተሉ እያደረገ ያለ ብቸኛው የሀገራችን ዩኒቨርሲቲ የደብረ ብርሃን ዩኒቨርሲቲ ስለሆነ ከፍተኛ ምስጋና ሊሰጠበት። ውድ ተመራቂዎች፣ ዘመኑ የሚጠይቀውን እውቀት ትጥቅ ታጥቃችሁ የተጫነብንን የድህነት ተራራ ንዳችሁ ኢትዮጵያ ሀገራችን ገናናና ወደ ቀደመ ክብሯ ዝናዋ የማስፈንጠር ታሪካዊ ኃላፊነት ከፊታችሁ ይጠብቃችኋል። ትጋትና ቁርጠኝነትን ጨምራችሁ ተግባራዊ እንደምታደርጉ እተማመናለሁ። ከሁሉም በላይ ኢትዮጵያዊ አንድነታችሁን ልትጠብቁ ይገባል። ክቡራትና ክቡራን ውድ ተመራቂዎች፣ ይህ የዛሬ ምርቃት ወደ አዲስ ሕይወት ምዕራፍ የምትሸጋገሩበት እንጂ የመጨረሻ አለመሆኑን ተረድታችሁ ያገኛችሁት እውቀትና ክህሎት ራሳችሁን ስራ ፈጥራችሁ ቴክኖሎጂ በማመንጨት ሌሎችም ዜጎች ቤዛ እንድትሆኑ ላሳስባችሁ እወዳለሁ። ምኞታችሁና ፍላጎታችሁ የመንግስት ተቀጣሪ ለመሆን ብቻ ሳይሆን ራሳችሁን ስራ ፈጣሪ በመሆን ከራሳችሁ አልፋችሁ ለሌሎች የስራ እድል የምትፈጥሩ እንደምትሆኑ ካድራ ጋር እያሳሰብ የመጀመሪያ ዲግሪ የተመረቃችሁ ለሁለተኛና ለሶስተኛ ዲግሪ ራሳችሁን ዝግጁ በማድረግ ለላቀ ትምህርት፣ ለላቀ እውቀት፣ ለላቀ መሻሻል ራሳችሁን ዝግጁ ማድረግ አለባችሁ። መጨረሻ በዛሬው ቀን በዚህ መንገድ ስለተመረቃችሁ ለወላጆችና ለእናንተ ለውድ ተመራቂዎች እንኳን ደስ አላችሁ ማለት ፈልጋለሁ። እንኳን ደስ አላችሁ ለማለት ፈልጋለሁ። ፈጣሪ አገራችን ኢትዮጵያን፣ ክልላችንን ሰላም ያደርግልን። እጅግ በጣም አመሰግናለሁ።